የመጀመሪያ ያደረግኩት ሸሪያ ፍርድ ቤት ነው። እዣት የሄድኩት እኔ ሸሪያ ፍርድ ቤት ይዤ ይኸው ዶክሜንቱ ሸሪያ ፍርድ ቤት ወስጃት፣ ሸሪያ ፍርድ ቤት ሻሃዳ አድርጋ ኒካህ ታስሮ ሰርቲፊኬት ወረቀት ሰጡ ማለት ነው። በሸሪያ ፍርድ ቤት በህጉ መሰረት ይሄ እኔ እና እሷ ነው። ያው ፎቶግራፉን ብዙ ማሳየት ስላልፈለኩ እች ልጅ ስቲል የእሱ ሚስት ናት። በሆዷ ውስጥ ቅሪት ይኑር አይኑር ምንም የምታረጋግጭው ነገር የለም። እች ልጅ መብት አላት። ልጅቷ በፈለገችው ሰዓት አሁንም ቢሆን ዒዳው 4 ወር አላት። በኢትዮጵያ ህገ መንግስት ከ6 ወር በላይ በጋብቻ የኖረች ሴት ሀብቱን ተካፍለው ትወጣለች። አይ እኔ የሸሪያውን በእርግጥ የሸሪያውን ሳይሆን እኔ የህግ አለኝ የፍርድ ቤት ምናምን በቀደም ፖስት ያደረኩት እሱ ነው። እኔ በሸሪያው ሳይሆን የምሄደው እኔ ይሄ የሸሪያው ተቀባይነትም የለውም ባይዘው በእነሱ እዚያው በዚያው ነው። ፍርድ ቤት ጋር ሲመጣ ውድቅ ነው የሚሆነው። ወደድክም ጠላህ እኔ በኢትዮጵያ ህግ ማግብተሻል ህግ ነው። አዎ ይሄኛው በዚህ ይሁን ሲባል ራሱ አይ ብዬ ያኔ ያኛውን ይዤዋለሁ። ለዚያ ነው ከእስላም አኳያች ልጅ አግብቻታለሁ በሸሪያ ፍርድ ቤት ኒካህ አለኝ ብሎ አሳይቷቸዋል። ኒካህ ህጋዊ ነው አይደለም የራሱን ጉዳይ ነው። ህጋዊ ነው ብሎ እስከመጣ ድረስ ደግሞ ህግን ተከትላ ለኢትዮጵያ ሴቶች ለእያንዳንዱ ሙስሊም ሴት መብቱ እንዲከበርለት ለሌሎች ሴቶች ምሳሌ እንድትሆን ስለምንፈልግ ነው የምንከራከርላት። ምናልባት አንቺ የምትመልሽልኝ የምችይ ከሆነ ትመልሽልኛለሽ፣ ካልሆነ ግን ሌላ ሰው ሊመልስልኝ ከቻለ በእስልምና አስተምሮ ከእስልምና ውጪ እምነት ያላትን ሴት ወንድ ልጅ አሰልሞ ሻሃዳ አስይዞ ማግባት ይችላል አይችልም? ይሄ መመለስ ትችያለሽ? ይችላል ይችላል። ዛ ሴት ይሄን ከቻለ የመጀመሪያውን የመንሱር ያደረገው አጅነቢይ ነች። እኔ ጋ አልነበረችም። ተገናኘን፣ አወራን። የመጀመሪያ ያደረግኩት ሸሪያ ፍርድ ቤት ነው። እዣት የሄድኩት እኔ ሸሪያ ፍርድ ቤት ይዤ ይኸው ዶክሜንቱ ሸሪያ ፍርድ ቤት ወስጃት፣ ሸሪያ ፍርድ ቤት ሻሃዳ አድርጋ ኒካህ ታስሮ ሰርቲፊኬት ወረቀት ሰጡ ማለት ነው። በሸሪያ ፍርድ ቤት በህጉ መሰረት ይሄ እኔ እና እሷ ነው። ያው ፎቶግራፉን ብዙ ማሳየት ስላልፈለኩ ይሄን አድርጌ ኒካ አስሬ ሸሪያ እስልምና በሚፈቅድልኝ መንገድ ወደ እስልምና ሻሃዳ አድርጋ የአገሪቷ የሸሪያ ፍርድ ቤት ፕሬዚደንት ሌሎች ሰዎች ባሉበት ቦታ ይህንን እሳቸውም ሸሂድ መሆን ይችላሉ። የአገሪቷ የእስልምና የሸሪያ ፍርድ ቤት ፕሬዚዳንት በጣም የማከብረው የምወደው በጣም ትልቅ ሰው እሳቸው ባሉበት ሌሎች ዳኞችም ባሉበት ነው ይሄ ሻሃዳ የያዘችው ሸሪያም ኒካህ ያደረግኩት። ሁሉ ነገር በዚህ መንገድ እስልምናም በማይነካ ምናልባት ሂጃብ ላይኖር ይችላል። ይሄ ስህተት ነው። ከዛ በተረፈ ግን እኔ ጋር በነበረችበት ሰዓት በሸሪያ ፍርድ ቤት ሂጃብ አድርጋ ጅልባብ አድርጋ ሁሉን ነገር እስልምና የሚያዘውን ነገር አድርጋ ሂዳ ነው በዛ ወይ ነው የተጋባ ነው። አሰልሜ ነው ያገባሁት። ሸሪያ ፍርድ ቤት ወስጄ ነው ሻሃዳ የያዘችው። በኒካህ ነው ያገኘዋት። አልሐምዱሊላ እኔ ዚና አልሰራም አልዋሽምም። ደግሞ ብዙ ሰው ዋሽተሃል የሚል ነገር እያየው ስለሆነ ነው እና አልዋሽም ደግሞ። ከዚህ በኋላ ግን ይሄን አጀንዳ አንስቶ የሆነ ሰው ቢያወራ ሐሜት ነውና እኔ ከኔ ዘንቤ እንትን ነው የምትወስዱት ማለት ነው። ያው መቼስ በሸሪያ የሆነን ሰው ያማ ሰው ቅጣት አለው ነው የሚባለው አይደለ? ስለዚህ ወደዛ ቅጣት ነው የምንገባው ማለት ነው እና በተቻለ መጠን ይሄ ጉዳይ በዚህ እንድትዘጉልኝ። ተጨማሪ ጥያቄ ካለ ግን ይህን እንደዚህ አይነት ሲሪየስ ነገር ከሆነ ብቻ ነው የምመልሰው። ስለፍቺው ስለምኑ እዚህ ቦታ ላይ ማውራት አልፈልግም። ለምን? የፐርሰናል ጉዳይ ነው። አሁን ከዲኑ ጋር የሚገናኝ መንሱር ጀማል ሙስሊም ነኝ እያለ ሚዲያ ላይ ወጥቶ እስላም ነኝ እያለ በዚህ አይነት ሁኔታ ደግሞ ከእስልምና ውጭ ያለን ሰው ወደ ትዳር አምጥቷል። ወደ ትዳር ደግሞ ሲያመጣ ወይ ሌላ ነገር ተደርጓል ወይንም ደግሞ እስልምናን ሳትይዝ ከእስልምና ውጭ ነው ይሄ ነገር የሆነው የሚል ቅሬታም ቤታቸውን ከፍቶም እየተናገሩ የነበሩ ብዙ ሰዎች ነበሩ። ከዚህ በኋላ ግን እነዚያ ነገሮች ቢመጡ ወደ ሐሜት ነው የሚቀየረው ማለት ነው። ባልሆነ በጋብቻ ሰዓት ለምን ጅምር አስፈለገ ታዲያ? እኮ በፔፐር ለምን አስፈለገ? ሲጋቡ መጀመሪያ ላይ እንደሱ
ሲፋቱ ባፍ ከሆነ ምንድነው ይሄ የሆነ ስንሰራ ቤት እንስራስ እናፍርስ ደሞ እናፍርስ የሚባለው ነገር ነው። ሁሉ ነገር ሳታቂ ነው ሙስሊም ብትሆኚ የሞከርሽው። ኧረ እኔ አላቅም ምንም ነገር አላቅም ምንም አላስተማራትም። ዝም ብሎ ነው እንደ ፍሬ ነው ያሰለፈው። የሆነ ታርጌት የተደረገ ነገር ነበረ። ከዚያ በኋላ ያቺ ታርጌት የተደረገች ነገር እንትን ትላለች። እንደሱ ነበር ካልኩሌሽኗ። ግን ጫልፉ አደገኛ ነች።